እንደምናም ምሽታቸዋል አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችው የተወደዳችው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡት ትኩረት የሚሹ የቅዳም ምሽት መረጃዎችን አጠናቅረን መቸናል ዋና ዋናዎቹ የፋኖ ታጣቂዎችና የመከላከያ ትንቅንቅ በተለያዩ አካባቢዎች ላይ አገር ሽቷል ሸዋ ላይ የተሰማራው ኮማንዶ ከሸዋ ፋኖ ጋር በረት ላፊት ለፊት ትንቅንቅ ገጥሟል ጎጃም ደንበጫ ላይ ከባዱጊያ ሲቀሰቀስ ደቡብ ጎንደር እንዳቤት የወረዳ ላይ በተመሳሳይ ጊያ መቀስቀሱ መቀነሱ ታውቋል ራያ ቆቦ ጎብዬ ከተማ ላይ ትናንት ጥሪ አራት የፋኑ ታጣቂዎች የመንግስት ሚሊሻዎችን መግደላቸውም እየተነገረ ይገኛል ላለፉ ስድስት ወራት በተለዋጭ ውጊያ ሁነቶች ታጅቦ የዘለቀው የአማራ ክልሉ የፋኑ ታጣቂዎች ና የመንግስት ውጊያ በአራቱም አቅጣጫ ዳግም ቀጥሏል ዝርዝሩ እንመለስበታለን የጠቅላይ ሚኒስቴር አብይ አህመድ ሽልማት መዘዝ አምጥቷል የጠቅላይ ሚኒስቴሩን ከፍተኛ ሽልማት ለማስመለስ ያለመ የተቃውሞ ፊርማም እየተሰበሰበ ነው ጠቅላው ከአለም የምግብና እርሻ ድርጅት ያገኙትን ከፍተኛ ሽልማት ለማስመለስ ያለመው የተቆም ፊርማ በበይነ መረብ እንደሚገኝም ለማወቅ ተችሏል በጉዳው ላይ ጌታቸው ረዳም አስተያየታቸውን ሰጥቷል ዝርዝሩን ይዘናል አሜሪካ ለተገደሉባት ወታደሮቿ በቀል ሶሪያና ኢራቅ ውስጥ ጥቃት ፈጸመች አሜሪካ በሶሪያና ኢራቅ ውስጥ በሚገኙ ከኢራን ጋር ግንኙነት አላቸው የተባሉ ቡድኖችን ኢላማ ያደረጉ ጥቃቶችን ትናንት ለሊት ፈጽማለች ይህም ከፍተኛ ውጥረት ፈጥሯል የኢራኑ ፕሬዚዳንት ኢብራሂም ራይሲ ኢራን ለሚደርስባት ትንኮሳ ጠንካራ ምላሽ እንደምትሰጥ በቴሌቪዥን መስኮት ብቅ ብለው ዝተዋል ወትሮንም በቋፍ የነበረችው ኢራን አጸፋዊ ምላሽ ከሰጠች ጦርነት ሊቀሰቀስ ይችላል የሚል ስጋትም እየተነሳ ነው አሜሪካ በኢራቅ በሶሪያ ያሉ የኢራን ኢላማዎችን ለማጥቃት እቅድ አጽድቃለች የአሜሪካና ና የኢራን ፍጥጫም እያየ ለመቷል እነዚህና ሌሎች መረጃዎችን ለምሽቱ ጥንቅር አካተናል አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው የአስቸኳይ ጊዜ አዋጁ ከተራዘመ በኋላ የፋኖ ና የመንግስት የጸጥታ ኃይሎች ትንቅንቅ በተለያዩ አካባቢዎች አገር ሽቷል ላለፉት ስድስት ወራት በተለዋጭ ውጊያ ሁነቶች ታጅቦ በዘለቀው የአማራ ክልል ውጊያ በአራቱም አቅጣጫ እንደቀጠለ ነው ባለፈው ሳምንት በአንጻራዊነት ጋ ብሎ የነበረው ውጊያ ዳግም ተቀስቅሶ ከጎንደር እስከ ወሎ ከጎጃም እስከ ጎንደር እስከ ሸዋ ከባድ ውጊያዎች እየተካሄዱ ነው ወትሮንም ውጊያ የማያጣው የጎጃም ቀጠና በሰላማዊ ሰዎች ላይ ከፍተኛ ግድያ የተፈጸመበት መሆኑ ታውቋል ጎጃም ደንበጫ ላይ አካባቢ የሚንቀሳቀሰው ፋኖ እና በወረዳው ስምርት ላይ የሚገኘው የመንግስት የጸጥታ ኃይሎች የፊት ለፊት ውጊያ አድርገዋል ውጊያ የተቀሰቀሰው የፋኖ ታጣቂዎች ቀድሞ ጥቃት መክፈታቸውን ተከትሎ ነው በደንበጫ ውጊያ ፋኖ እና መከላከያ ፊት ለፊት ተናንቀው ከሁለቱም ወገን ሞት እና የአካል ጉዳት መድረሱ ተመላክቷል በአካባቢው በተካሄደ ውጊያ አንድ ሀኪምን ጨምሮ ሰላማዊ ሰዎች ተገድለዋል ጎጃም ላይ የፋኖ ታጣቂዎች እና የመንግስት የጸጥታ ኃይሎች ውጊያ በሚያካሄዱባቸው ከተሞች ላይ የሰላማዊ ሰዎች ግድያ ከጊዜ ወደ ጊዜ ጨምሯል ከሰሞኑ መርአዊ ላይ የፋኖ ታጣቂዎች መንግስት የጸጥታ ኃይሎች ላይ ጥቃት ፈጽሞ ከወጡ በኋላ መቶ የሚደርሱ ሰላማዊ ሰዎች መረሻ ናቸውን ቢቢሲ ዘግቦ ነበር አልፎ አልፎም ቢሆን ከባድ ውጊያዎችን እያስተናገደ የሚገኘው የጎንደር ቀጠና በአንጻሩ ፊልሚዎችን እያስተናገደ ነው ደቡብ ጎንደር እንዳ ቤት የወረዳ ላይ ፋኖና መከላከያ ከትናንት ጥራ ያላት ጀምሮ ከባድ ውጊያ ገጥመዋል ትናንት አርብ ውጊያው ጀራገዶ ከተማና በዙሪያ ባሉ ቀበሎች ላይ ሲካሄድ መዋሉን ከአካባቢ ወጡ መረጃዎች አመላክተዋል ውጊያው በዛሬ ዕለት ለጊዜው ጋብ ማለቱ የተሰማ ሲሆን አካባቢው ግን ከፍተኛው ጥረስ ላይ ላይ ይገኛል በተመሳሳይ ራያ ቆቦ ጎብየ ከተማ ላይ ትናንት ጥር 24 የፋኖ ታጣቂዎች የመንግስት ሚሊሾችን መግደላቸው ተሰምቷል የታጣቂዎቹ እንግዲያ ተከትሎ ከቆቦ መስመር ወደ ሰሜን ወሎ ዞን መቀመጫ ወልዲያ ከተማ የሚያቀረው መስመር ተዘግቶ እንደነበር ከአካባቢ ወጡ መረጃዎች አመላክተዋል አየር ወለድና ኮማንዶ የተሰማራበት ሹዋ ከደብረብራን ጫፍ እስከ ኦሮሚያ ጫፍ ከባድ ውጊያ እያስተናገደ ነው ባለፈው ሳምንት ከመርሃ ቤት እስከ ሰላ ድንጋይ ሲካሄድ የነበረው ከባዱ ጋ ጋብዝል የሸዋ በርህት ውጊያ ተቀስቅሶባታል ትላንት ጥር 24 ሰባት በረት ወረዳ ላይ የፋኖ ታጣቂዎች በሚሊሻዎች ላይ ያነጣጠረ ጥቃት ፈጽመዋል በጥቃቱ የተገደሉ ና የታገቱ ሚሊሻዎች መኖራቸውም ታውቋል ጥቃቱን ተከትሎ በአካባቢው የተሰማራ ኮማንዶ ና አየር ወለድ የታገቱ ታጣቂዎችን ለማስለቀቅ ተኩስ ከፍቷል የተኩሱ ልውጡ ቢቆምም በአካባቢው ግን ውጥረት አለ ጠቅላይ ሚኒስቴር አብይ ተቋሙ ተነሳባቸው ሽልማቱም መዘዝ አምጥቷል የጠቅላይ ሚኒስቴሩን ከፍተኛ ሽልማት ለማስመለስ ያለመ የተቃውሞ ፊርማ መሰብሰብ መጀመሩ ተሰምቷል የኢትዮጵያ ጠቅላይ ሚኒስቴር ዶክተር አብይ አህመድ ከአለም ና እርሻ ድርጅት ፋኦ ያገኙትን ከፍተኛ ሽልማት ለማስመለስ ያለመ የተቃውሞ ፊርማ በበይነመረብ መረብ እየተሰበሰበ ነው የተቃውሞ ፊርማው ቼንጅ በተባለ ድረገጽ ላይ ዩኒቲ ፎር ኢትዮጵያ በተሰኘ ስብስብ አስጀማሪነት እየተከናወነ መሆኑን ለማወቅ ተችሏል ሽልማቱ መሪዎች ሀገራቸውን በማረጋጋት እንዲሁም የዜጎችን ህይወት ለማሻሻል ላደረጉት ጥረት ማመስገን የሚበረከት መሆኑ የሚደነቅ ቢሆንም አገሪቱ ያለችበት ሁኔታ ግን ለዚህ የሚጋብዝ መሆኑን በፊርማ ማሰባሰቢያው ላይ በተያዘው ጽሁፍ ላይ ገልጿል የመብትና ኩልነት አቀንቃኝና መንግስታዊ ያልሆነው ዩኒቲ ፎር ኢትዮጵያና ና የተቃውሞ ፊርማውን ያነሳሱ አካላት በሰሜኑ የአገሪቱ ክፍል 13 ሚሊዮን የሚሆኑ እንዲሁም በመላ አገሪቱ ከ20 ሚሊዮን በላይ ኢትዮጵያውያን የምግብ ዋስትና ጦት እንደተጋረጠባቸው ያነሳሉ ስብስቡ አክሎም የተባበሩት መንግስታት ድርጅትን እንዲሁም የአለም እርሻ ድርጅት ፋኦ የዘላቂ ስምና ደረጃ የሚቀንስ ነው ያለ ሲሆን ሽልማቱ ፖለቲካዊ አንደምታ ያለው ነው የሚል እምነት እንዳላቸውም አመላክተዋል ስለሆነም የመንግስታቱ ድርጅት የምግብና እርሻ ድርጅት ለጠቅላይ ሚኒስቴሩ የሰጣቸውን ሽልማት እንዲሰርዝ የጠየቀ ሲሆን ፋኦሄንን ማድረግ ከቻለ በአመራሩ ላይ ያለውን መተማመን ማደስ ለእውነትና ለፍትህ ያለውን ቁርጠኝነት ማሳየት ያስችለዋል ተብሏል እንዲሁም ለዓለም አቀፉ ማህበረሰብ የሚሊዮኖችን ሶቆቃ በዲፕሎማሲያዊ ጥረት መሸፈን ና ችላ ማለት እንደማይቻል ጠንካራ መልእክት ማስተላለፍ ይቻላልን ብለዋል ጠቅላይ ሚኒስቴር አብይ የአህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት በሮም ጣሊያን በተሰናዳ ክብረ በአል የፋኦ አግሪኮላ ከፍተኛ ሜዳሊያ መሸለማቸው አይዘነጋም አሜሪካ ለተገደሉባት ወታደሮቿ በቃል ሶሪያና ኢራቅ ውስጥ ጥቃት ፈጸመች ልዕለ ሀያሉ አገር ዩናይትድ ስቴትስ በሶሪያና ኢራቅ ውስጥ በሚገኙ ከኢራን ጋር ግንኙነት አላቸው የተባሉ ቡድኖችን ኢላማ ያደረጉ ጥቃቶችን ትላንት አርብ ለሊት ፈጽማለች ይህ ጥቃት ባለፈው እሁድ ዮርዳኖስ ውስጥ በሚገኝ የአሜሪካ የጦር ሰፈር ላይ በኢራን የሚደገፉ ታጣቂዎች በፈጸሙት የድሮን ጥቃት ለተገደሉ ሶስት ወታደሮቿ ሞት አጸፋ ነው ተብሏል አሜሪካ ኢራቅና ሶሪያ ውስጥ በሚገኙት ኢላማዎች ላይ ጥቃት የፈጸመችው ከግዛቷ በተነሱ ረጅም ርቀት ተጓዥ በሆኑ ቦምብ ጣይ አውሮፕላኖች መሆኑን ተመላክቷል የአሜሪካ ሰራዊት ማዕከላዊ ዘንድ አስተዋወቀው ጥቃቱ የተፈጸመባቸው በሁለቱ አገራት ውስጥ የሚገኙ ኢላማዎች በኢራን የሚደገፉ ታጣቂዎች የሚጠቀሙባቸው ናቸው ብለዋል አርብ ሌሊት አራት በሶሪያ በሚገኙ ስፍራዎች ላይ በተፈጸመ ጥቃት የኢራን እስላማዊ አብዮታዊ ዘብጓድ ቁዱስ የተባለው ኃይልና ተባባሪ የሆኑ ሌሎች ቡሮች የሚገኙባቸው ስፍራዎች ናቸው ጥቃት የተፈጸመባቸው በጥቃቱ ከአሜሪካ ምድር የተነሱ ረጅም ርቀት የሚጓዙ ቦምብ ጣይ አውሮፕላኖች እና ሌሎችም የጦር የነበረው አውሮፕላኑ ሲሳተፉ ከ85 በላይ ኢላማዎች ከ125 በሚበልጡ ኢላማቸው ለይተው በሚመቱ የጦር መሳሪያዎችም ተመተዋል በጥቃቱ ኢላማ የሆኑት የታጣቂ ቡድኖቹ የማዘዣ የመረጃና የቁጥጥር ማዕከላት ሮኬቶችና ሚሳኤሎች የተጣመዱባቸው ስፍራዎች የድሮኖች ማከማቻ ቦታዎች ና የአቅርቦትም አካላት መሆናቸውን የአሜሪካ ሰራዊት አስታውቋል ትላንት አርብ ሌሊቱ በበርካታ ቦታዎች ላይ ለ30 ደቂቃዎች በተፈጸመው የመጀመሪያው የአጸፋ ጥቃት የደረሰውን ጉዳት መጠን ለማወቅ የአሜሪካ ሰራዊት ምርመራ እንደሚያደርግም ተነግሯል ምንም እንኳን ጥቃት ብትፈ አንፈጽምም ከኢራን ጋር የቀጥታ ግጭት ውስጥ መግባት እንደማትፈልግ አሜሪካ ገልጻለች ይሁንና ግን በምታካሄደው ጥቃት በኢራን የሚደገፉ ታጣቂ ቡድኖች በአሜሪካ ላይ ጥቃት የሚፈጽሙበትን አቅም ማዳከም አላማዋ አድርጋለች አንድ የአሜሪካ ባለስልጣን ዳስተዋወቁት የአርብ ሌሊቱ ጥቃት የመጨረሻ አለመሆኑን ሆኖን የጥቃት በዚህ የሚያበቃ አይደለም ብለዋል ጥቃቱን ተከትሎ የአንድ የኢራቅ ባለስልጣን የአሜሪካ አውሮፕላኖች በግዛታቸው ውስጥ ጥቃት መፈጸማቸው የአገሪቱን ሉዓላዊነት የሚጥስ ነው ሲሉ ተቃውሞታል የኢራኑ ፕሬዝዳንት ኢብራሂም ራይሲ በበኩላቸው ኢራን ጦርነት እንደማትጀምርና ትንኮሳ የሚደረግባት ከሆነ ግን ጠንካራ ምላሽ እንደምትሰጥ ዳግም አረጋግጠዋል ፕሬዚዳንቱ ይህን ያሉት አሜሪካ በኢራቅና በሱሪያ ያሉ የኢራን ኤላማዎችን እንደምታጠቃ ከገለጸች ከአንድ ቀን በኋላ ነው ይህ ተወደዳቸው ቤተሰቦች ለአሁን ያዝናቸው መረጃዎቻችን እዚህን ይመስሉ ነበር መልካሚ ቅዳሜ ምሽትን ተመኘን